بسم الله وولد ومنفس قدوس أحد واملاك آمين. جيتاچن مدانيتاچن يسوس كريستوس بمدر يادرغاچو تأمرات تأمر يسوس آدم بسيول تتلو بغر ديابلوس يكتتكتال موت بآدم اندمتا هولو موت يگزاچو آدمنا لجوچو بغهنم سات يتالالو بسيول يالو نفسات ودا سمايا شاغرو تسفا يتدرغلاچون قنات ينافقالو እግዚአብሔርን በጣሰው አዳም በደል የሰው ልጆች ወጡባት ገነት በሳታዊ መልአክ በብርሃን ሰይፍ ተጠበቃለች። ብዙ ነቢያት እየተነሱ አለፉ። ግን አንዳቸውም አዳምና ልጆቹን ከሲኦል ባርነት ነጻ ሊያወጣቸው አልቻሉም። ከልጅ ልጅ ተወልጅ አድናሃለው የሚለው የተስፋ ቃል ሲቀርብ ያምላካችን የምህረት አይኖች ወደ ምድር ተመለከቱ። ፍጥረታት ሳይፈጠሩ አዳም ሳይበድል ለናትነት የተመረጠች መቤት ካህናና ከያቄ ማብራክ ተገኘች። ያዳም ኃጢያት በዘር ያልተላለፈባት ንጽህት መቤት ለአምላክ ማደሪያነት በዚህ ምድር ተወለደች። ሶስት አመት በእናትና አባቷ ቤት 12 አመት በቤተ መቅደስ አደገች። መላእክት የለት ምግባን ያመጡላት ከሰማይ ሰማያዊ ዝማሬ ከምድር የካህናቱን ምስጋና ያዳመጠች እናታችን ቅድስት ድንግል ማርያም አደገች። ባይሁድ ላይ ያደረ ሰይጣን ቤተ መቅደሳችንን ታሳድፋለች በሚል ምክንያት ከቤተ መቅደስ አስወጣት። በካህኑ ዘካርያስ ጸሎትና ልመና አረጋዊ ዮሴፍ መቤታችንን እንዲጠብቃት ተመረጠ። የመዳን ቀን ደረሰ። እግዚአብሔር ከላይ ከአርያም ሆኖ ምድርን ጎበኛት። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከግም በታች የተወለደውን ልጅ ላከ ብሎ ቅዱስ ጳውሎስ ለገላትያ ሰዎች እንደነገራቸው። በስድስተኛ ወር ቅዱስ ገብርኤል መልአክ በእግዚአብሔር ፊት ጸጋን ወዳገኘችው ወደ ድንግል ማርያም ተላከ የምስራቹን ሊናገር። አምላክ ወደ ምድር መጥቶ ሰው ሆኖ የሰው ልጅ ለማዳን ንጽህናዋን ወዶ ለናትነት እንደመረጣት ሊያበስራት መጣ። ጸጋን የተመላሽ ሆይ ደስ ይበልሽ አላት። ነውት ጸንሻለሽ ወንድ ልጅም ተወልጃለሽ ስሙንም ኢየሱስ ትይዋለሽ። በክርስቶስ በቤተልሔም መወለድ የጥሉ ግድግዳ ፈረሰ። ሰውና መላእክት በአንድነት ዘመሩ። ስብሐት ለእግዚአብሔር በሰማያት ለእግዚአብሔር በሰማይ ምስጋና ይሁን ወሰላም በምድር ስምረቱ ለሰብ ለሰውም በጎ ፈቃድ ይያሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም በተወለደ ጊዜ በቤተልሔም ዘመሩ። ሰማይ ዙፋኔናት ምድርም የእግሬ መረገጫ ያላምላክ ለናትነት በመረጣት ንጽህት መቤት አማካኝነት በጠባብ ደረት ባጭር ቁመት ተወሰነ። በቤተልሔም በከብቶች በረት ተወለደ። በጨርቅ ተጠቀለለ፣ በበረት ተጣለ። ከብት ጠባቆች አዩት፣
ملاك تامسجنوت سبا سجل سجدولت ناتاچن قدس دنگل ماريام كمس انسوا بفيت ملاك اغزافير اندن اگرات سمون يسوس بلا سيمتشو بچلما يهيد هزب تالاك برهاننا يه بموت تلاغرم لنورو برهان وطالاتشو زيافير لسو لجو چولو يازدگا جون مادان ساياين دايموت تنبيتي تنگر لتارگايو سمعون بأي يروساليمي نور نبر سمعون يسرائيل مسناناتي تبابك نبر صادق الناتقو يكزيافير منفس برسولاي نبر نقوس بطليموس أرباس الدستون مس أفتبلويات كبرايست ودسر قوانقواس يسترقوم يساياس يتنبيت مس أف لسمعون درسو سمعون يساياس يتنبيت مس أف يترقو مس هالة نهو دنجل تسان سالج كميلو مئراف درسة انديت دنجل بدنجل الناتو لدالج بي يترقو موالو يهنن يهازاب نقوس إسرائيل اسمنجستي كبلو نيال بلو فرتو سيت تسان سالج بلو ترقو مو انكلف متو بتنيا بينقا سيتي ميلو تفقو دنجل تبلو تصفو اغنيو دنجل يميلون فقو سيت بلو صافو داغم انكلف متو بتنيا بينقا سيت بلو يصافو تفقو دنجل تبلو تصفو اغنيو سوستيم يهوني تا قتله بسوستنياو كانكلفو نكتو فقالو سيل اغزابير بتوحدو ياكبرو ولدن سايا اندايموت منفس قدوس تغلصو تناغرو يكزيافير يمادان كن ياباتوچو ينبيات تسفان يتتبابك سمعون عمس متوامت نورة كما بيتاچن كقدس دنجل ماريام سهونو بسقاية تغلصو نكزيافير ولدن بأوريت سرعات مسارت ودى يروساليم وسدود با يروساليم يجيتان كنيميت أبكو أرقايو سمعون كالغاتت أبكو ينور نبر منفس كدوس أسنتون نان نساستو ودى مكراب وسدو يوسف النام مبيتاتشن كيتان ودى بيت مكدس باقبوت كيزي عرقايو سمعون تكبلو عقفو كيتان بما عقفو تادسة هاي لنابر تاتوانو عندبتون كفتو يامسك جنتنا عقر كيتاهوي اهون اندك عليه باريهان بسلام تاسنا بتوال له عينو تشي بسو هلو في تيازدگات جهون مادانه نايتو عالنا يهم لحظاف هلو يميقلت برهان لهزبه لإسرائيلم كبر نوالا ناتو ماريا منقن داتور يميكا في الهازن بلبشات رالالات يلجوا يودا جوا يمسك الموت لناتو لدنقل ماريا داتور يمتسمى هازن ناتنا يا راس النت وراتوا سايفتسم يتولدو نقوس مان النت غريا قابوت انتت الاتاتشن اوريو ديابلوس مبيتاتشنن بهيرور سادرو كهاجر هاجر الساددات سيتيتوم شيكا ولت متو سدساكن بزيان دي مقوات بكزيافير تزاقاشتو اللات ودن ببرو سفرا ودبرها ششت شندالة بالرايو كدوس يوانس كيرورس وطاد دروش ششتا كهاجر هاجر تسددتش نجوان انداي قلوت بكفواك الليلا سوستامت كسدست ور تسددتش
يهزعنون نفسي فلقوت موتوالنا ودي يروساليم تملسو بلو يكزيافير ملاك سكينغراتشو ببرها بسدت تسكايو. هيرورس كموت بوهالا دنجل مريم جيتاتشن يسوس كريستوس نازلا ودي يروساليم تملسج. بيهودا اگر بيرورس فانتا اركيلوس منغسون بسمو گيزي وده يهودا ميدن فرتو وده گليلا هاگر آقنو بنبيات نازراوي بالال لتبالون ديفزم نازريت وده متبال كتما گبتو منور جمرو گيتاچن يسوس كريستوس بسگاه تگل سوال نه تکیت به تکیت آدگه. سانات نیم یا سادگیتا ده سانات آدگه. دکزیافیری یه سر را دسو تملال لسه. کاتیات بکر فسوم سو خونه. گیتاچن یسوس کریستوس بلی جنت و راتو لناتو یه تازه آدگه. سانات به میاد گوبت سر آت آدگه. بتباب الناب موجس على الدجا. سعناتن يم ياس على الدجرسو ده سعنات تمل على لسه. كتاب بالجنة وراتو الجق بزوت عمرات في الصمون. يسوس يادر رجو بزول إلانا غير دجمو على كل بيان دان دوبي صاف لتسافوت مسافة على مراسو بالبك أشي مسلين يال دندله. ونجيلاويو كبس يوهنس جيتاچن مداني تاچن يسوس كريستوس يامستامت لج بنبرا جزي كوان زور دويج عوات نبر بليو تباب الناوكت وهاوني يافسسة أشواهوني يات أرى لك أكون أفر بغرغوادوستي ياس كمت إجاوتال يلامون لك أكافر جكادرغو أسراولت يوف كرت سرى يني يادر رغي ميجاوت بتكن لتسن بتنبر أبروي ميجاوتو سعنات أبرو تنبرو عنداي هوداوي جيتاي ميسراو نايتو وديو سيفيدو سعنو يسوس بسن بتمد رغي مايك جباون چکای یا وکا اسراولت یوف مثل سر را بلوگیتان کسته سو. آرگای یوسف ینس موتاسم تو و دگیتای یسوس کریستوس هدو به سنبت لمنی نادر رک بلوتن آگرو. گیتام جو چوناچ و چبنا افالب باچو. کافر باب جات جو باد داملای یهوت استنفاسن افیال گیتا. چکاب کتو بسر را چویوف مثل لای افالب باچو نا کزی هیدو سو کلی لبت کزیا سفرا بر روالا چو نزیا بچکای تسر روفوچ اگزیا پیر لج یتمسک گنه نو یالو بر رو کسوگار یمی چاو تو زانات درسو چکاله وسو یوف مثل سرو. کزیا کتوات سکماتا رور رات چوس کیابت به نزیا کچکابه تسر رو فوشلای افالو باچو. اندات چو مال بر روم. واقعه فسمون دین کسات کسو مادرگال تچالن من نا من نادرگ باچو. انت فبل باچو یالو لمنوت. سوگن یمی درگون یاک نبر نا زماله. اندس انگن چکاون افیو مالتی آوافیون زند واقصلت انستن یالاب زتول منو سانو یسوسم یدنا یدنگل ماریم لج تنستاچو بر رو بلوچوال بله افیو لبچوالو نتوالو بلو افیو لبچو آوافونو بر رو داغمگن
ከጭቃለ ውሶ እፍ ቢልባቸው ሊበሩ አልቻሉም። የህፃን ድጋሚ እንዳልበረሩለት ሲያውቅ ወደ ጌታ ያለቀሰ ተመለሰ። ነገር ግን እሱ ተሰውሮ ነበርና አላገኙትም። ለህፃናቱ ወላጆች ለአካባቢው ሰዎች ነገሩ አስደንጋጭና አስፈሪ ሆነባቸው። በልጅነት ወራቱ እንደ ልጆች እየተጫወተ እንደ አምላክነቱ ተአምራት እየሰራ አደገ። በሌላ ጊዜ ጌታችን ኢየሱስ ክርስቶስ በሕፃንነት ወራቱ ከሕፃናቱ ጋር ሲጫወት አንድ ሕፃን ሲሮጥ የጌታን ልብ መታው። ጌታም ያንን ልጅ ሕይወቱ ተቋረጠች አለው። በዚያ ጊዜ ያ ልጅ ወደቀና ሞተ። በአካባቢው የነበሩ የሕፃኑን መሞት የተመለከቱ ሁሉ ደነገጡ። የሚናገረው ሁሉ የሚፈጸምለት ይህ ሕፃን ልጅ ከማን ወገን ይሆን ብለው ተደነቁ። የሞተው ልጅ ዘመዶች ስለ ልጃቸው አለቀሱ። ወደ አረጋዊ ዮሴፍና ወደ እመቤታችን ሄደው ይሄ ልጅ ከእናንተ ጋር ይያለ እናንተ ከኛ ጋር መኖር አትችሉም ከዚህ ሂዱልን አሏቸው። አንድ ጊዜ ጌታ በልጅነት ወራቱ እንደ ሕፃናት በሰገነት ሆኖ ከልጆች ጋር ይጫወታል። ሕፃናቱ ተሰባስበው እንዳሉ ከሕፃናቱ መሃል አንድ ሕፃን ከሰገነቱ ላይ ወደቀና ሞተ። የዚያ ሕፃን ልጅ ስም ዘይኑ ይባላል። አብረውት የሚጫወቱ ሕፃናት የልጁን መውደቅ ሲመለከቱ ፈርተው ሸሹ። ጌታችን ኢየሱስ ክርስቶስ ግን በዚያ ሰገነት ላይ ብቻውን ቀረ። የሞተው ልጅ ዘመዶች እየተሯሯጡ መጡ። ጌታንም አንተ ነህ ገፍተህ ጣልከው ብለው ያዙት። እርሱ ግን አልጣልኩትም እያለ ተናገራቸው። እጅግ ብዙ ዘበዘቡት፣ መረመሩት። ከመሃላቸው ወጥቶ ወድቆ ወደ ሞተው ልጅ ሄዶ በታላቅ ድምፅ ዜኑ ዜኑ ብሎ ተጣራ። አላዛር አላዛር ከመቃብር ውጣ ብሎ አላዛርን ከመቃብር እንደጠራው ዜኑ ዜኑ ብሎ ተጣራ። የዚያ ሕፃን አይኖች ተገለጡ። ጌታም ያን ሕፃን ጠየቀው። ዜኑ እኔ ነኝ ከገደል የጣልኩህ አለው። ያም ሕፃን አይደለም አንተ አልጣልከኝም ብሎ በዘመዶቹ ፊት መሰከረ። ሕዝቡ እርሱ ብቻውን ታላላቅ ተአምራት ያደረገ ከልዑላን ይልቅ ልዑል ነው እግዚአብሔር እያሉ አመሰገኑ። ጌታ የሰባት ዓመት ልጅ ሳለ እናቱ ቅድስት ድንግል ማርያም ውሃ ይቀዳላት ዘንድ ላከችው። በጥበብና በሞገስ ለእናቱ እየታዘዘ አደገ እንዳለ መጽሐፍ። በመንገድ ላይ ውሃ የሚቀዳበት ገንቦ ተሰበረ። ልዑለ ባሕሪ ሁሉን የሚያደርግ ድንቅ አምላክ ነውና ውሃውን በለበሰው ልብስ ይዞ ወደ እናቱ ተመለሰ። እመቤታችን ቅድስት ድንግል ማርያም በነገሩ ፈጽማ ተደነቀች። የሚያደርገውን እየተመለከተች በልቧ ተጠብቀው ነበር እንዳለ ቅዱስ መጽሐፍ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሕፃናት እያደገ የስምንት ዓመት ሕፃን ሆነ። በስምንተኛው ዓመቱ አረጋዊ ዮሴፍ ይሄ ሕፃን መጻሕፍትን መማር አለበት ብሎ ከመምህር ዘንድ ወሰደው። ሕፃኑ ኢየሱስ ክርስቶስ ትምህርት ቤት ገባ።
መምህሩ አልፋና ቤጣበል ብሎ ጌታችንን አዘዘው ጌታችን ኢየሱስ ክርስቶስ ግን እንደ ሕፃናቱ በሌ ተባለውን አልደገመም አልፋ ማለት ትርጉሙ እንድነው ንገረኝ ብሎ መምህሩ መልሶ ጠየቀው መምህሩ ፍጹም አዋቂ መሆኑ ስለገባው ደነገጠና ማስተማሩን ተወ በሌላ ጊዜ መምህሩ ሲጽፍ ጌታችን ኢየሱስ ክርስቶስ ቀዩንና ጥቁሩን ቀለም ወስዶ ደባለቀበት መምህሩ ይህን በተመለከተ ጊዜ ይሄ መበለት ልጅ ቀለሜን አበላሸብኝ ብሎ በጥፊ መታው ጌታችን ግን ለምን ትመታኛለህ ቀለሙን እንደነበረ መልሷለሁ ብሎ ጥቁሩን ከቀይ ቀለም ለይቶ ነው ገንዘብህ ይኸው ውሰድ ብሎ ሰጠው መምህሩ ሁኔታው አስደነገጠው በነገሩ ተገረመ በነፍስና በስጋ በውስጥም በአፋ ድንግል ወደምትሆን ወደ ጌታችን እናት ወደ እመቤታችን ሄዶ ይሄ ልጅሽ ማን ነው የሚሰራው ተአምርስ ምንድነው ነብዩ ኢሳይያስ ድንግል በድንግልና ተወልዳለች ስሙን አማኑኤል ብላ ተጠራዋለች ብሎ ትንቢት የተነገረለት እሱ ነው እንዴ ብሎ ግራ ተጋብቶ መልሶ አስረከባት ጌታ ከኃጢአት በስተቀር ሰው የሚሰራውን ሁሉ ይሰራ ነበር በልጅነት ወራቱም እንደ ልጆች ይጫወት ነበር አንድ ቀን ከጓደኞቹ ሕፃናት ጋር ሲጫወት በቤቱ መስኮት የፀሐይ ብርሃን ገባ አማኑኤል የተባለ ጌታችን ኢየሱስ ክርስቶስ በፀሐይ ጮራ ወይንም በፀሐይ ግር ላይ ወጥቶ ተቀመጠ አብረውት ያሉ ሕፃናት ኢየሱስ በፀሐይ ጨረር ላይ እየተመላለሰ ሲጫወት ሲያዩ ሕፃናቱ እነርሱም እንደርሱ በፀሐይ ግር ላይ መቀመጥ ፈልገው ከቤቱ ጣራ ላይ ወጡ በፀሐይ ጨረር ላይ ዘለን እንቆማለን እያሉ ቢዘሉ ወደ መሬት ወድቀው ሞቱ አካባቢው በልቅሶ ታወከ ልጆቻቸው የሞቱባቸው ዘመዶች መቤታችንን ልጅሽ በምን ጥበብ ነው በፀሐይ ጮራ ላይ የተቀመጠ የኛ ልጆች ልጅሽን አይተው እንደርሱ ለማድረግ ሞክረው እየወደቁ ሞቱብን ብለው አንገላቷት ልጇን ኢየሱስ ክርስቶስንም ይዘው ደበደቡት ለምን ትደበድቡኛላችሁ ብሎ ወደ ሞቱት ሕፃናት ሄደ ከሞት አስነሳቸውና በእውነት እኔ ገደልኳችሁ ብሎ ጠየቃቸው ሁሉም ተነስተው በአንድ ቃል አቤቱ ጌታችን አምላካችን ሆይ አንተስ ትንሣያችን ነህ ለአንተ ምስጋና ይገባሃል ለላከህ ለአብ ምስጋና ይገባል ለባህሪ ሕይወትህ ለመንፈስ ቅዱስ ምስጋና ይገባል መላእክት በሰማይ ሲያመሰግኑህ ሰምተናል አሉ የአካባቢው ሰዎች ግን በነገሩ ተደናገጡ ጌታ የአስራ ሁለት ዓመት ልጅ ሲሆን እንደ ልማዳቸው የፋሲካን በዓል ሊያከብሩ አረጋዊው ዮሴፍና እናቱ ክብርት እመቤታችን ጌታን ይዘው ወደ ኢየሩሳሌም ወጡ ከበዓሉ በኋላ ከብዙ ሕዝብ ጋር ሆነው ከኢየሩሳሌም ሲመለሱ ከኋላቸው የሚከተላቸው መስሏቸው ነበር አገራቸው ሲደርሱ ከዘመዶቻቸውና አብረው ከተጓዙት ሰዎች መካከል ቢፈልጉት አጡት መቤታችን በልጇ በወዳጇ መጥፋት አዘነች መሪር እንባን ካዘነችባቸው ሐዘናት አንዱ ይሄ ልጇ መጥፋት ነበር ከዮሴፍ ጋር ወደ ኢየሩሳሌም ተመልሰው ይፈልጉት ጀመር እርሱ ግን በኢየሩሳሌም ከሊቃውንት ጋር በምኩራብ ውስጥ ተቀምጦ ከካህናቱ ጋር እየተከራከረ ከነቢያት መጻሕፍትና ከኦሪትም እየጠቀሰ የተሰወሩትን ምሳሌያት ሁሉ እያብራራ ያስረዳቸው ሊቃውንቱንም ይጠይቃቸው ነበር
بمكرابوس ياغنيوت ناتو لجيهوي سلامن اندهادر رك حالتشو سانو ياسوسم سلامن فلغاتشوين باباتي بيت اونزند اندي قبان يالا وقاتشو منه علاتشو جيتاتشن ياسوس كريستوس بتبابن نابك امت بموغسم مادگه ياسوس بزي مسعافي هالتسعافي للا بزو ملكت بدك مزامور توفي تادر رجا اندالك بشوان نسوين جيلاوي سلاسة عمت سيمولاو بيوان نسجد تمك زند تغليلا ودي يردانو سمتا متمكو يوان نس بزيارات منغستة سمايات كربال لچنا نساقو يالا بيودا مدرب داي سبك نبر جيتاچن يسوس كريستوسم بيوان نسجد تمك منفس قدوس برقبام سالورتو براسو لعرفة زيافير اب بدم مناهونو برسو دس يميلن يمو الدول جيهنو عالا كده تنمك ابوهالا وده قدامك اورونتوس قبا هج سارينونا صومن يهج مجمّر ياد الرقات سراون بس اوم جمّره صوم لمقبارنا لتروفات مسارتناتنا كس اوم ابوهالا ترابه رهابوم يفك عاد رهاب نونجي ندنيا رهاب عيدلم بزي وقت يمي فتات تنو ديابلوس ودرسو كربه اكزيافير اب يمو الدو لجي ينو بلو سيما سكر سمتو اللنا اكزيافير لج كونا بلو اونات اكزيافير لج كونك نازي دنگيو چنجران ديهونو بلالو جيتاچن يسوس كريستوس مملسو سو باكزيافير اف بميوت او قال كلونجي بنجراب چاينورم تبلو تصفو اللالو ينن يسست فتنا دل نساو بزي ترتا سيطان وده قدس تاگر ወደ ኢየሩሳሌም ወሰደው እርሱ የሚወስደው ሆኖ አይደለም ፈቃዱን አውቆ ሄደ እንጂ ከመቅደስ ጫፍ ላይ አቁሞ ነቢያት ስለርሱ የመሰከሩለትን የትንቢት መጽሐፍ እየጠቀሰ ፈተነው መላእክቱን ስላንተ ያዝልሃል እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና እግዚአብሔር ልጅ ኮንክ راسهن ورور علو جيتاچن يسوس كريستوسم جيتا املاكهن اتفتاتنو تبلو تصفوال بلو دل نساو ين يتئبيت فتنا دل نساو كزي بوحالا ودرجم ترارا وطاو نغستاتن دل بمال نسابت ببيت مقدس بيهون دل نساني نجي ነገስታትን ድል በመነሳበት በተራራ ቢሆን መቼ ድል ይነሳይ ነበር የሚለውን ፈቃዱን አውቆ ሄደለት የዓለምን መንግስታት ሁሉ ክብራቸውን አሳይቶ ደፋር ነውና ወድቀህ ብትሰግድልኝ ይህን ሁሉ ሰጣሃለሁ አለው ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏል ብሎ አባረረው ينن يفكرن واي فتنام دل نساو نانتم انزين سوس تالالاك فتناوج دل نسوات شو سيل كوهالا يزور بل بلو بوهالا كم من نسو كم امنان هلو عبار رو ندت استنو ندت بيابنو تفا كزي بوهالا بايهور لادرو سكا سكلو سكا الاتا عرب درستو ጌታችን ኢየሱስ ክርስቶስ ወደ ገሊላ ተመለሰ ወንጌልን ማስተማር ሲጀምር እድሜው 30 ዓመት ሆኖት ነበር በምኩራብ እየገባ ያስተምር ነበር ሁሉም ከትምህርቱ የተነሳ ይገረሙ ይደነቁ ነበር ያመሰግኑትም ነበር ቃሉን የሚሰሙት የሚከተሉት በረከቱ ከሮማውያን ቀኝ ግዛት ነጻ ያወጣናል ብለው የተበቁ إسرائيل ذا نفس مدانيتن ينافقو بدوي سقا بدوي نفس يتعزو
ببشتها يمي ماككو تسفيات تراتشو يمسراتشون لمسمات عمست قبيا يميون هزب يكتات تلوال جيتا بمدر بتملال لسبت كزي الجيك بزو دنك تعمرات عدرقوال بان تاگر سالة ولنتناو بلمت اتعاز سواغن وده جيتا چن يسوس كرستوس كربوس قدلت جنبارون مريتاس نكتو مالدو عبيتو كوددك انين ماداني چالحال لالو يساولي جو چن ماداني ميود جيتا ودالو نسالو ያንጊዜውኑ ለምጹ ለቀቀው እንደ አዲስ ተፈጥሮ ገላ የሚያበራ ሆነ ደዌው ፈጽሞ ለቀቀው ለማንም እንዳትናገር ተጠንቀቅ ሄደህ ራስህን ለካህን አሳይ ስለመዳንህ መባቅርብ ብሎ አዘዘው የሚከተሉት በረከቱ ብዙ ህዝብም ሊሰሙትና ከደዌያቸው ሊፈወሱ ይሰባሰቡ ነበር በልዩ ልዩ ደዌ የተያዙ የታመሙ ሁሉ አጋንንት ያደሩባቸው ሰዎች በጨረቃ የሚነሳባቸው ሰዎች ሽባዎችንም ወደርሱ አመጡ እርሱ የህይወት መድኃኒት ነውና አዳናቸው ብዙ ህዝብም ተከተለው በገሊላ ባህር ዳር በስተሰሜን ባለች ወደ ናሆም መንደር ወደ ቅፍረናሆም ገባ ጌታችን ኢየሱስ ክርስቶስ እየተዘዋወረ ሲሰብክ መኖሪያው ቅፍረናሆም ነበር ወደ ቅፍረናሆም ሲገባ ልጁ የታመመበት የጌታን ተአምራት የሰማ አንድ የመቶ አለቃ ወደ ጌታ ኢየሱስ ክርስቶስ እየገሰገሰ መጣ ጌታን ባገኘው ጊዜ ብላቴናዬ ሽባ ሆኗል እጅግ እየተሰቃየ በቤቴ ተኝቷል አድንልኝ ብሎ ለመነው እሺ መጥቼ ፈውሰዋለሁ አለ ጌታ ተዋለቃው ግን ጌታ ሆይ በቤቴ ጣሪያ በታች ልትገባ ይገባም ቃል ብቻ ተናገር በቃልህ ልጄ ይፈወሳል አለው እኔ የምገዛቸው ባሪያዎች አሉኝ ሂድ ብለው ይሄዳል ሌላውን ና ብለው ይመጣል ይህንንም አድርግ ብለው ያደርጋል አለ ጌታችን ኢየሱስ ክርስቶስ በሰውየው ላይ ባየው ሶስት ነገር ተደሰተ ሃይማኖት ጥበብና ትህትና ጌታ በኢየሩሳሌም እንኳን እንዲህ አይነት ትልቅ እምነት አላገኘሁም ብሎ ተናገረ። የሰውየው እምነት አስደስቶታልና ሂድ እንዳመንክ ይሁንልህ አለው። ያ የመቶ አለቃ ወደ ቤቱ ሲመለስ ልጁ ድኖ ወደ እርሱ ሲመጣ አገኘው። የዳነበትን ሰዓት ቢጠይቅ ጌታ ሂድ እንዳመንክ ይሁንልህ ብሎ የተናገረበት ሰዓት ነበር እንደምነቱ ሆነለት ጌታ ወደ ባህር ማዶ ተሻግሮ ጌርጌሴኖን በሚባለው በመቃብር ስፍራ ሊያልፍ ከታንኳይቱ ወጣ በዚያ በመቃብር ስፍራ አጋንንት የሰለጠነበት እርኩስ መንፈስ የሚያሰቃየው ያካባቢው ህዝብ የሚፈራው አንድ በሽተኛ ሰው ነበር ሰንሰለቱን ይበጣጥሳል ታሰረበትን እግረ ብረት ይሰባብራል ያሸንፎ የሚችል ሰው አልነበረም በዚያ ጨለማ መቃብር ለሊትና ቀን ይጮሃል ማንንም ሰው ደፍሮ በአካባቢው ያልፍም ነበር ድንጋይ ይዞ ሰዎችን ያባረረ ይገላል ሰውነቱን በድንጋይ ያደማ ያቆስላል ጌታችን ኢየሱስ ክርስቶስ በዚያ ሲያልፍ ከመቃብር ወጥቶ ተገናኘው የተከተሉት ሐዋርያት ፈርተው በሩቅ ቆሙ ያጋንንት ያደረበት ሰው ጌታችን ኢየሱስ ክርስቶስን ባየው ጊዜ ተንቀጠቀጠ ሰገደለት አጋንንቱ እየጮኸ የልዑል እግዚአብሔር ልጅ ሆይ ካንተ ጋር ምን አለኝ እንዳታሰቃየኝ ለምንሃለሁ እያለ ተማጸነው ጌታችን ኢየሱስ ክርስቶስም ስምህ ማን ነው ብሎ ጠየቀው በዚያ ሰው ላይ ያደሩ ብዙ አጋንንት ነበሩና ስሜ ሌጊዮን ነው አለ ሌጊዮን ማለት ጭፍራ ማለት ነው ጌታ ኢየሱስ ክርስቶስ እነዚያ አርኩስ መናፍስት ከዚህ ሰው እንዲወጡ አዘዛቸው
አጋንንቱ ግን ከሀገር ውጭ እንዳይሰዳቸው አጥብቀው ለመኑት። በተራራ ጥግ ብዙ የሪያ መንጋ ተሰማርቶ ነበርና ወደ ሪያዎቹን ንግባ ብለው ተማጸኑት። ፈቀደላቸው። አጋንንቱ ከሰውየው ላይ እየወጡ ወደ ሪያዎቹ ገቡ። ያ ሰው ወደ ሰውነቱ ተመለሰ። አጋንን ታድረውበት ከሰው በታች አድርገውት በመቃብር ያኖሩት ነበር። ጌታችን ኢየሱስ ክርስቶስ አጋንንቱን አውጥቶለት ሕይወቱን ሰጠው። ጌታ ሆይ ካንተ ጋር ልኑር ብሎ ለመነው። ወደ ቤትህ ተመለስ፣ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው። ጌታችን ኢየሱስ ክርስቶስ ታላቅ ነገርን እንዳደረገለት በከተማው ሁሉ እየሰበከ ሄደ። አስራ ሁለት ዓመት ደም ሲፈሳት የነበረች አንዲት ሴት በኢየሩሳሌም ትኖር ነበር። መድኃኒትን ፍለጋ ብዙ ባለ መድኃኒት ጋር ሄዳ ነበር። ገንዘቧን ሁሉ ከስራ መፍትሄ አላገኘችም ነበር። ተሰቃየች። የአካባቢው ሰዎች ዓይንሽን ላፈር ብለው አራቋት። ከሰው ተገልላ በአፍረት ተሸማቃ ትኖር ነበር። ይቺ ሴት ስለ ኢየሱስ ክርስቶስ ሰማች። አንድ ጊዜ ጌታችን ኢየሱስ ክርስቶስ በሚከተሉት ሕዝቦች ተከቦ ወንጌልን እያስተማረ ሲያልፍ ቀርቤ የልብሱን ጫፍ ብነካ ድናለሁ ብላ አሰበች። በሕዝብ መሃል ተጋፍታ ገብታ የልብሱን ጫፍ ዳሰሰች። ወዲያው የደም ምንጩ አደረቀ። ከስቃዩም እንደ ዳነች በሰውነቱ አወቀች። ጌታ ወደ ሕዝቡ ዞሮ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱ ተገረሙ። ይሄ ሁሉ ሕዝብ እየተጋፋው እንዴት ልብሴ ማነካ ይላል ብለው አሰቡ። ጌታ ያችን የአስራ ሁለት ዓመት ደም የፈሰሳት ሴት ተመለከታት። በርኅራኄው በምሕረቱ ዐይኖቹ ፈለጋት። እግሩ ስር መጥታ ተንበረከከች። እውነቱን ሁሉ ነገረችው። ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከሥቃይሽም ተፈውሰሻል አላት። እርሱ ሕያው መድኃኒት ነውና ለሁሉም መድኃኒትና ፈውስን ይሰጣል። ኢያኢሮስ የተባለ የምኵራብ አለቃ የአስራ ሁለት ዓመት ልጁ ሞተችበት። ወደ ጌታችን ኢየሱስ ክርስቶስ ዘንድ ሄዶ ልጄ ሞተች፣ እባክህ እጅህን ጫንባትና በሕይወት ትኑር ብሎ ተማጸነው። በዚህ ወቅት ጎረቤቶቹ መጥተው ልጅህ ሞታለችና ከእንግዲህ መምህሩን አታድክመው፣ አያስፈልግህም አሉት። እርሱ ግን አልተቀበላቸውም። እንዴት ልጄ ትሞታለች እያለ በኢየሱስ ክርስቶስ ፊት አለቀሰ። ጌታችን ኢየሱስ ክርስቶስ ግን እመን ብቻ እንጂ አትፍራ አለው። ጴጥሮስን ያዕቆብንና ያዕቆብን ወንድም ዮሐንስን ብቻ አስከትሎ ወደ ምኵራብ አለቃው ቤት ሄደ። በምኵራብ አለቃው ቤት በልጅቷ መሞት ጎረቤትና ዘመዶቿ ያለቅሳሉ። ኢየሱስ ክርስቶስ ወደ ሞተችው ልጅ ቀርቦ እጇን ይዞ ጣቢታ ተነሽ አላት። ያቺ የሞተች ሕፃን ተነሳች። የምትበላውን ስጧት ብሎ አዘዘ። ይህንንም ነገር ማንም እንዳያውቅ አጥብቆ ተናገራቸው። የሞቱትን አስነሣ፣ የታመሙትን ፈወሰ፣ ለተራቡት የሕይወት እንጀራን መገባቸው። ሲያልፍ ከመወለዱ ጀምሮ እውር የሆነ ሰው አየ። ዘወትር እጁን ዘርግቶ ሰዎች እንዲዘከሩት ይለምናል። ደቀ መዛሙርቱ ይህንን ዐይነ ስውር አይተው ይህ ሰው እውር ሆኖ እንዲወለድ ኀጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ኢየሱስ ክርስቶስን ጠየቁት። እርሱ ኀጢአተኛ ነው ወይንም እናት አባቱ በድለዋል ብለው ያስቡ ነበርና። ጌታችን ኢየሱስ ክርስቶስ ግን እርሱ ወይንም ወላጆቹ ኀጢአት አልሠሩም፣ የእግዚአብሔር ሥራ በእርሱ እንዲገለጥ እንጂ ብሎ ወደ መሬት እንትፍ አለ። በምራቁ ጭቃ አድርጎ በጭቃው የዕውሩን ዐይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። እየተመራ ሄደ፣ እያየም ተመለሰ።
ሁሉም አይኑ ታውሮ በመንገድ ዳር ተቀምጦ ሲለምን ያውቁት ነበር አይኖቹ በርተውለት ቢያዩ እርሱ ነው አይደለም ብለው ተገረሙ ሌሎች እርሱ ነው ሌሎች ደግሞ አይደለም እርሱ አይደለም አሉ እርሱ ግን እኔ ነኝ አለ ታዲያ አይኖች እንዴት ተከፈቱ እንዴትስ ማየት ቻልክ አሉት ኢየሱስ የሚባለው ሰው ጭቃ አድርጎ አይኖቼን ቀባና ዳነኝ ብርሃኔን መለሰልኝ አላቸው ያ ሰው ወዴት ነው አሉት አላውቀውም አላቸው ጌታችን ኢየሱስ ክርስቶስ የዚህን ሰው አይን ያበራበት ቀን የሰንበት ቀን ነበርና እንዴት ይሰው ሰንበትን አያከብርም እንደምን በሰንበት አይንህን ያበራል ብለው አይነ ስውር የነበረውን ሰው ሞገቱት እንዴት ኃጢአተኛ ሰው ይህንን ያደርጋል ብለው ጨቀጨቁት ስለ ሰውየው አንተ ምን ትላለህ ብለው ፈሪሳውያኑ አይነ ስውር የነበረውን ሰው ጠየቁት እርሱ ነቢይ ነው አላቸው በፈሪሳውያን ዘንድ በዚህ ምክንያት በመሃላቸው መለያየት ተፈጠረ እውር የነበረውን ሰው ወላጆች ጠሩና ይሄ እውር ሆኖ የተወለደው ልጃችሁ ነው ብለው ጠየቋቸው አሁን አሉ እናትና አባቱ ይሄ ልጃችን ነው እውር ሆኖ እንደተወለደ እናውቃለን አሉ አይኖቹን ማን እንደከፈተ ግን እኛ እናውቅም እርሱ ሙሉ ሰው ነውና ራሱን ጠይቁት ፈሪሳውያኑን ፈርተዋልና ፈሪሳውያኑ ያንን አይነ ስውር የነበረ ሰው መልሰው ጠርተው እግዚአብሔርን አክብር ይሄ ኢየሱስ የተባለው ሰው ኃጢአተኛ መሆኑን እኛ እናውቃለን አሉ ፈሪሳውያኑ በሰንፍ አይነ ስውር ለነበረ ሰው የአይኑን ብርሃን ስለመለሰለት አይነ ስውሩ ግን መልሶ ኃጢአተኛ መሆኑን አላውቅም አይነ ስውር እንደነበርኩ አሁን ግን ለአይኔ ብርሃን ሰጥቶ ማየት እንደምችል አውቃለሁ አላቸው እኛ ግን ከወዴት እንደሆነ አናውቅም እኛ የሙሴ ደቀ መዛሙርት ነን አሉ እርሱ የሙሴ ጌታ እንደሆነ አልገባቸውም ከኢየሩሳሌም አጠገብ ባለው ቢታንያ በተባለው መንደር ማርያም እህቷ ማርታና ጌታ የሚወደው ወንድማቸው አላዛር ይኖሩ ነበር ጌታን በቤታቸው እየተቀበሉ ያስተናግዱት ነበር ጌታ ሆይ እነሆ የምትወደው ታሟል ሳይሞትብን ድረስ ብለው መልእክተኛ ላኩበት ይሄ አላዛር ህመም የእግዚአብሔር ልጅ እርሱን አስነስቶ በጌትነት ይገለጥ ዘንድ ነው እንጂ ለሞት አይደለም ብሎ መልእክተኞቹን መለሳቸው ጌታችን ኢየሱስ ክርስቶስ መታመሙን ሰምቶ ሁለት ቀን በነበረበት ስፍራው አለ ለኢየሩሳሌም 15 ምዕራፍ ያህል ቅርብ ወደ ነበረችው ወደ ቢታንያ መንደር መልእክቱ በደረሰው በአራተኛው ቀን ጌታችን ኢየሱስ ክርስቶስ መጣ አላዛር ሞቶ ዘመዶቹና አህቶቹ አልቅሰው ገንዘው ቀብረውት ነበር ማርታ የኢየሱስ ክርስቶስን የመምጣት ወሬ ስትሰማ ልትቀበለው ወጣች ጌታ ሆይ አንተ በዚህ ኖረህ ቢሆን ወንድሜ ባልሞተ ነበር አለችው ድውይ የሚፈውስ እንጂ ሙት የሚያስነሳ አልመሰላትም ነበር አንቺ አላመንሽም እንጂ ወንድምሽ ይነሳል አላት ኢየሱስ ክርስቶስ አውቃለሁ በዕለተ ምጽአት ሙታን በሚነሱበት ጊዜ እንዲነሳ አውቃለሁ አለችው ጌታችን ኢየሱስ ክርስቶስም ትንሣኤና ሕይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል አላት ያጽናኗቸው ከእነርሱ ጋር በቤት የነበሩ ወዳጅ ዘመዶቻቸው ለቀስተኛው ሁሉ ተሰባሰበ ማርታ ማርያምን ጠራቻት ኢየሱስ ክርስቶስን ስታይ እንደ እህቷ እንደ ማርታ ጌታ ሆይ አንተ በዚህ ኖረ ቢሆን ወንድሜ ባልሞተ ነበር አለችው ኢየሱስ ክርስቶስም ማርያም ስታለቅስ ከእርሷ ጋር ያሉት አይሁድ ሁሉ ሲያለቅሱ አይቶ ስለ አላዛር አለቀሰ በመንፈሱ አዘነ በራሱም ታወከ እንባውን አፈሰሰ ወዴት አኖራችሁት አለ ነገሩት የሚከተሉትን አዘዛቸው ድንጋዩን ከመቃብሩ ላይ አንሱት አነሱት የሞተው የአላዛር እህት ማርታ ጌታ ሆይ አራተኛ ቀን ሆኖታልና አሁን ይሸታል አለችው ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽም አላት
دنگايونا نسوت الازار الازار بلو تتعرى بمكابر يالو دمتون يميسامو بتكاني متال بلو عالدنا بمكابر يالو الازار يجيتان دمت سما الجوچو ناغروچو بمكنز اندتا جنزو فيتون بجارك اندتا تأمت امنبر اندتا جنزة كمكابر وطا دك امزامورتون يمفتاتن يماسر سلطان اندتا ستاتشو سياملكت فتوتنا يهيد تووتالاتشو يموتن هايل سبرو يموتو تناس نسا يتام مموتن عداناتشو يأورانن عينا برا ين هولو يادر رغا جيتان راسون يكزيافير لجادرغوال بسنبت يتام مموتن عدنوال يتامك ادساتشنن افرسوت بسوستن يوك انسروال لو بلوال بلو كسسوت حاتيات يال سرى باندبتو حاسة يال تناك قررسون كسسوت سو بهون بتورات بفكادو ترابه حالين دمهونو يترابو بزوزبن بتكيتن جرات اقباتشو نگر قنايهود كسسوت ندتا قجي راسون متوت يهولو قجين دمهونو كاتيات كمبرنز عدرقن نگر قن ايهود بشنقواك امو كسسوت مكران تكبلا حاتياتن يكر يميل ارسون حات آلوت بمكوانن تلاي يمي فردون فرروبت حاتياتن يات افازند سلو اللات چنم حاتيات تلال فوتسطة عبيتو جيتا هوي يانتن سمسمتو موتي دنگت قلاتن مي سنتقو تلاتن مي رغت جيتا هوي سات دكم كلون تشكمال لغ ساتا قودل لولو تمقبال لغ زم ساتل لولو تاسبال لغ نگرگن ايهود يهنن سو موتي قبوال بلو فردو به ساتة تنيا هلون يمت تأبك ساتة زنگا هلون يمت تاسب هوي ايهود بمسك التموت زن فردو به يتباب نگر يمكرك آل يرد ايت مزقب يرستا منوريا هوي سلسو لجوش ستل راسهن بيزار الرك بيتا كريستيانون بدمونس عيوت عتزند هزبونم بمسكلو يازانات شو مسوياونم يسرازند لسكالوت عدباواينو بدمو يتز عفا بمسكلو يتعتما بموتو يكبر عبيتو عملاكات شن يسوس كريستوسوي بيتا كريستيانه تمال دهال لج تسكد اللهم مال لج مشرهم تاكبرها لج هزبهم يقزو اللهال راسن ستا چوالنا يا ايهود ممهران يا كهنات الکوچ كگجيو كپيلاتوس گار ليفردوبت بادبابا ياقوموت اندليبا يوهالي تاسروت ليفردوبت بادبابا ياقوموت يهوت راسن يشو زود دفوبت برهانن اندلبس يمياگوناصفون لبسون گفاو اي قم جالب بسود انده لما دات شو بفاسي كابعال مان اللفتال لات شو يسوس ويس بربانن على شو بربان بربان الشالنا اللالو يسوسن سيلات شو سكالو سكالو عالوت كوم بديوش كار قطروت ودنجات ماوتو مرات يلي اللو سكلتن انده قات شو سكالوت الدامن يفتارو جوش بمسكال كأنو تتشنكرو بغنت يتملال لسو بروش بمسكال كأنو تتشنكرو بعد دام فيت يهوت منفسن افيال اف كاموت غاري تكالاك الى متعط عنا كربين تتا غنون بتوروبوت راسون زنبال لادرغ تفز امال نفسون توى سايج اللمج چرك عدم خونج كواكب ترقفو مدر تناوتج هلتوش تسنت عدتكو مكابرات تكفتو تنيتو كنبروت كقدسان بزو سقاوش تنسو بونات يكزيافير لجنبر بلو بزوش فرو
ከእንጨት አውርደው በመቃብር አኖሩት ሞትን ድል አድርጎ እንደሚነሳ ፈርተው መቃብሩን እንዲያስጠብቅ ፈሪሳውያኑ ተሰባስበው ለጲላጦስ ነገሩት መቃብሩን በድንጋይ አትመው በጭፍሮች አስጠበቁ በሰንበት ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ ነሆ የጌታ መልአክ ከሰማይ ስለወረደ ታላቅ መናወጥ ሆነ መልአኩ መልኩ እንደ መብረቅ ልብሱም እንደ በረዶ ነጭ ነበር ጠባቆችም እርሱን ከመፍራት የተነሳ ተናወጡ እንደ ሞቱም ሆኑ እግዚአብሔር መልአክ ሴቶቹን አላቸው አትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁ እንደ ተናገረ ተነስቷል በዚህ የለም ብሎ የትንሣኤውን የምሥራች ነገራቸው ሐዋርያት በዝግ ቤት ተሰባስበው ስለ እርሱ ከሞት መነሳት ሲያወሩ ድንገት በመካከላቸው ቆመ ሰላም ለእናንተ ይሁን አላቸው እኔ ራሴ እንደሆንኩ እጆቼና እግሮቼን ይዩ ብሎ እጆቹና እግሮቹን አሳያቸው ከሙታን ተለይቶ ተነስቷል ሞት ሊይዘው አልቻለምና ሞትን አሸንፎ ተነስቷል ከትንሣኤው በኋላ 40 ቀን አብሯቸው እያስተማራቸው ቆየ። በ40ኛው ቀን በሙሴ ሕግና በነቢያት በመዝሙራት ስለ እርሱ የተጻፈውን መፈጸሙን ነገራቸው። መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ክርስቶስ መከራን ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየትን ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰብካል ተብሎ ተጽፏል። እናንተም ለዚህ ምስክር ናችሁ። እነሆ አባቴ የሰጠውን ተስፋ እኔ ልክላችኋለሁ። እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ አላቸው። እስከ ቢታንያ ወጣቸው። እጆቹንም አንስቶ ባረካቸው፣ ወደ ሰማይ አረገ። አቤቱ በመንግሥትህ በመጣ ጊዜ አስበን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።